ጤናስጥልን ተመልካቾቻችን አድማጮቻችን ወደ ኢትዮጵያን ኤርትራውያን ያልተነገሩ መራር ወንቶችን ክፍል 8 ባለፈው ማቅረባችን ይታወሳል። ለዛሬው ክፍል 9 ን እየቀርብ ያለው ክፍል 9 ጄኔራል ተሾመ ሲገደል የሚል አርስት ነው የሰጠው ነጻራ አዛዚ ነው የጻፈው። ሂዳር 21970 ሜጀር ጄኔራል ተሾመ እርገቱ ተገደለ። ከረን አስመራ መንገድ ላይ ባልዋ ከተባለ አካባቢ አሸምቀው የገደሉት የጀባሃ ተዋጊዎች ነበሩ። ከጀነራሉ መገደል በኋላ ሰንሂት አውራጃ ላይ አደጋ አንዣበበ። ማለትም የአጼ ኃይለ ሥላሴ ስርዓት ቀደም ብሎ ወጥኖት የነበረውን ባህሩን የማድረቅ ፖሊሲ በሙሉ ኃይል ገፋበት። ድብቅብቅ አካሄድ አልነበረውም። ከአውሮፕላን በተለቀቀ አንድ በራሪ ወረቀት ላይ ግማሽ ምድር ተርቃ ይቃጠላል የሚል ሀረግ አስፍረው ነበር። ማሪያ ታወቃ ቤተጁክ እና ሌሎች መንደሮች እንዲቃጠሉ እንደተወሰነባቸው የሚያሳይ ካርታ ጭምር ተለቀቀ። ስራቱ ቀደም ብሎ ጀምሮ እንዲሁ ያለ ተግባር እየፈጸመ ቆይቷል እና ከጀነራሉ መገደል ጋር ተያይዞ የመጣው መመሪያ ለማስፈራሪያ ተብሎ የተነገረ ብቻ እንዳልሆነ ግልጽ ነበር። በርግጥም የጀነራሉ ቀብር ከተፈጸመ ከጥቂት ቀናት በኋላ የአጼ ኃይለ ሥላሴ ወታደሮች የማረጃ ቢላዎቻቸውን ስለው ወደ ተጠቀሱት መንደሮች ዘመቱ። ሐሙስ ዳር 26970 ወታደሮች ወደ 170 ወንዝ አቅጣጫ ተንቀሳቀሱ። ምድረሶ ሆና የተባለ የምትጠሩትን መንደሮች በመውረር ተልኳቸውን መፈጸም ጀመሩ። መሻአይግና ወሰበነረሁ የተባሉ መንደሮች በእሳት ነደዱ። ሻምበል ከበደ በሚባል መኮንን እየተመሩ ፎሶርክ ላይ ቀጠሉ። መንደሮችን በማቃጠሉ ሂደት ንብረት መዝረፍ፣ እንስሳትን መግደልና አርዶ መብላት የተለመደ ተግባር ነበር። በአካባቢው የሚገኙ የገጠር መንደሮች በዚህ መልኩ እየወደመ ከሰነበተ በኋላ ወደ በስኪደራ አቀና። ይህች መንደር በመድረሰ ሆና ከሚገኙ የብለን መንደሮች የበለጸገችው በሆኗ ይነገርላታል። የባሲ ካድራ ነዋሪ ብለን ትግራይትና በከፍል ትግረኛ የሚናገር ህዝብ ሲሆን የሙስሊምና የክርስቲያኑ ማህበረሰብ ተቀላቅሎ የሚኖርባት ነበረች። ካምፓቸውን የአንሰባ ወንዝ ላይ ተክለው የሰነበቱት ወታደሮቹ ሰኞ ህዳር 30 ማለዳ ወደዚች መንደር ብቅ አሉ። በአካባቢው ብዙ መንደሮች የተቃጠሉ ስለሰነበቱ ይህች መንደርም ተራዋን ስትጠባበቅ ቆይታለች። ጭንቀት ላይ የሰነበተው ህዝቡ ከወታደሮቹ ርኅራዬ ቢገኝ በሚል ሁለት ላሞች በገጽ በረከትነት ይዞ እንኳን ደህና መጣችሁ ብሎ ተቀበላቸው። የወታደሮቹ አዛዥ ላሞቹን ዘውር ብሎ አላየም። ከተሰበሰበው ህዝብ ፊት ቆሞ ሲያበቃ ሶስት ጥያቄዎችን በቀጥታ ሰነዘረ። እስላሞች ናችሁ ወይስ ክርስቲያኖች? የጀባሃ ወንበዴዎች የት ይገኛሉ? አገራችሁ ከቁንጫና ከተዋን ነጻ ናት? ይህን መልሱ። ከመንደሪቷ ሽማግሌዎች አንዱ የሆነ አቶ መንደር በእምነት ተነስተው ለተጠየቁት ሶስት ጥያቄዎች ምላሽ ሰጡ። ማለትም ህዝቡ የሁለት ሃይማኖት ቅልቅል እንደሆነ፣ ጀባሃን እንዳላዩ፣ አገራቸው ደግሞ ከቁርጫና ከትውሃን ነጻ መሆኗን ገለጹ። አቶ መንደር ሙስሊም በመሆናቸው አዛዡ ጥላቸውን በሚያሳይ አነጋገር እንዲህ አለ፣ ሌላ ንጹህ የክርስትና አማኝ አምጡ። አቶ ተስፋ የሚባሉ ክርስቲያን ደግሞ ተነስተው በተመሳሳይ አቶ መንደር የተናገሩትን ደገሙ። በህዝቡና በወታደሮቹ መካከል እንዲህ ውጥረት ሰፍኖ በነገር መተነካኮስ ቀጥሎ ከዋለ በኋላ ወታደሮቹ ህዝቡን እየነዱ ወስደው ከከተማ ወጣ ባለች አንድ ዛፍ ስር አስቀምጡ። ልጆች ጭምር የነበሩበት ስብስብ መሆኑ ቀን እዛው ዋሉ። ታሲያቱ እንደገፋ ህዝቡ መንደራቸው በእሳት ስትያያዝ ጤሱን በሪቀት አየ። ወታደሮቹ እንደ መክረሚያቸው ቤት ለቤት እየዞሩ ከዘረፉ በኋላ ቤቶቹ ላይ እሳት እየለቀቁ ነበር። ህዝቡ ያፈራው እንዳልቀረለት ሲያውቅ በጸሎት ላይ ተጋ። ፈጣሪ ይህን ክፉ መዓት እንዲያሳልፈው ሁሉም በሃይማኖቱ ተለማመነ። ወታደሮቹ እንደገና ህዝቡን እየነዱ ወደ መሃል መንደሪቱ ወሰዱት። ገና ወደ መንደሪቱ ብቅ ስሉ ከሶስት በድንጋይ ከተሰሩ ቤቶች በቀር ሌላው ሁሉ ወደ አመድ ክምርነት መለወጡን አዩ። ተስፋ ባጣ መንፈስ ወደ ተቃጠለች መንደራቸው እንደገቡ ወታደሮቹ አዲስ መመሪያ መጡ። አሁን አይሮፕላኖች ስለሚመጡ ጠላት መስሎት እንዳይደበድባችሁ እስላሞች ወደ መስጊድ ግቡ፣ ክርስቲያኖች ደግሞ ወደዚህ ቤት ግቡ በማለት በድንጋይ ስለተሰሩ ከቃጠሎ ወደ ተረፉ ቤቶች አመላከቷቸው። ይህን መመሪያ ግን ህዝቡ ሳይቀበለው ቀረ። የመንደሪቱ ህዝብ ተቀላቅሎ የሚኖር የሃይማኖት ልዩነት ሳያግደው የሚጋባ አይነት እንደመሆኑ መለያየቱን ሳይፈቅድ ቀረ። ብንሞትም አብረን እንሙት የሚል አቋም ያዘ። ወታደሮቹ ሙስሊሙና ክርስቲያኑን ለመለያየት ያደረጉት ሙከራ አልሳካ ሲል ሁሉንም ጠቅልለው መስጊድ ውስጥ አስገቧቸው። ህዝቡ በመስጊዱ ገብቶ ከተጠቀጠቀ ከጥቂት ደቂቃዎች በኋላ ደግሞ ሌላ መመሪያ መጣ።
የመመሪያ ሐላፊዎች እየመጡ ስለሆኑ ወንዶች አጨብጭቡ ሴቶች ደግሞ ለልበሉ የሚል ነበር። ህዝቡ የታዘዘውን ፈጸመ። ማለትም ጭብጭባና ለልታ መስጊዱን አናወጠው። ጭብጨባና ለልታውን ተከትሎ የመተረየስ ተኩስ አብሮ ይንፈቀፈቅ ጀመር። ለእግሩ መቆሚያ እንኳን ተቸግሮ ተጠቅጥቆ የነበረው ህዝብ በሚወርድበት የተኩስ ዝናብ እየረገፈ አንዱ በሌላው ላይ ተደራርቦ ይወድቅ ጀመረ። ጫጫታው በጥቂት ደቂቃዎች ውስጥ እየቀነሰ ሄደ። ተኩሱ ግን ቀጠለ። የታዘሉ ልጆች ተገደሉ። የተገደለች እናት ላይ የታዘለ ህፃን ሲያለቅስ ተሰማ። ሆዳቸው በጥይት ብዛት የተቀደደ ሰዎች አንጀታቸው ተዘርግፎ ታየ። መስጊዱ በደምና በፈርስ ጨቀየ። የሚፈሰው ደም መልሶ ያሰከራቸው ወታደሮች ጠመንጃቸው እስክግልና እስክፋጃቸው ድረስ ተኩስ አንደቀደቁ። በድንገት ተኩሱ ቆመ። ተኩሱ ሲቆም ያልሞቱ ሰዎች የስቃይና የጩኸት ድምፅ ተሰማ። አዛዡ ገና በሕይወት የተረፉ አሉ ብሎ ከተናገረ በኋላ እንደገና ተኩሱ ቀጠለ። ደግና ተኩሱ ቆመ። አሁንም የስቃይ ድምፅ ተሰማ። ወታደሮቹ የመስጊዱን መስኮቶች ከፋፍተው ሲያበቁ እየለዩ የሚያጣጥሩትን ጨረሷቸው። በሕይወት የቀረ የለም ብሎ ካመኑ በኋላ አካባቢውን ለቀው ሄዱ። የግርጌ ማስታወሻ፣ በዚህ ቀን በሲክድራ መስጊድ ላይ በተደረገው የጅምላ ግድያ 120 ሰዎች ሞተው ከመቶ በላይ ሰዎች ቁስለኛ መሆናቸው ታውቋል። ይህን ታሪክ የተረኩትም ከመስጊዱ እልቂት ከተረፉት መካከል ናቸው። ከዚህ እልቂት በኋላ ቁጥራቸው በትክክል የማይታወቅ በርካታ ወጣቶች ወደ ስደትና ወደ ትግል ሄደዋል። እንግዲህ ከስር የምታዩት ህዝቡ በጅምላ ያለቀበት የባስኪድራ መስጊድ አለ። እንዲሁም ደግሞ የሞቱትንም የሚያሳይ ምስል አለ። በወታደሮች የተገደሉ የገብረ ልጆች ራት ካቢን አፋኢላ ትንሣኤ መድህነ ትንሣኤ ልጃድ አራይ አብዱ አዚዝ የሚባሉ ናቸው። በምስሉ ላይ ለማሳየት ተሞክሯል። ቀጥሎ ደግሞ የአውሮፕላን ድብደባውንም የሚያሳይ ምስል ይታያል። በመጨረሻ በምጽዋ 1990 ላይ የሆነውንም የሚያሳይ ምስል ነው። ተመልካቾቻችን ቀጣዩና ክፍል 10 ይዘን እስክንቀርብ ለዛሬው በዚያ በቃው። መልካም ነው።